ሻሎም ሻሎም፣ የፓወር ኦፍ ዲኩዌሽን ዩቱብ ተከታታዮቼ እንደምን አላችሁ? እኔ ሰላም ነኝ፣ ሁሉ ሰላም። እንግዲህ ዛሬም በአጭር ቪዲዮ በጣም ጥሩ መልእክት ባለው ማይክሮሶፍት ኤክሴል ተመልሼ መጥቻለሁኝ። ማይክሮሶፍት ኤክሴል በቀደም እንደነገርኳችሁ እጅግ በጣም አስፈላጊና አስፈላጊ ነው፣ ግን ብዙ ሰው አያውቀውም። ስለዚህ ዛሬም በጣም አስፈላጊ የሆነውን አንድ ነገር ምናልባት ብዙ ሰው ይሄን አሁን በፊት እንደማያውቅ ተስፋ አደርጋለሁ። ስለዚህ በአጭሩ ዛሬ የምናየው በማይክሮሶፍት ኤክሴል ላዩ ላይ እንደምታዩት መግቢያው ላይ ሃው ቱ ፕሪፐር ኩዌስቸነሪስ ኦን ኤክሴል ይላል። በዳታ ቫሊዴሽን ኦን ኤክሴል ቱቶሪያል የሚል እያያችሁ ነው። በዛው ስር የመጨረሻው ላይ ደግሞ youtube.com/powerofeducation የዩቱብ ስም ነው። ፓወር ኦፍ ኤዱኬሽን አዘጋጁ ባይ አበጀ አሰፋ ነኝ እንደምታውቁት። ስለዚህ ዩቱብን በዚሁ አጋጣሚ ሳብስክራይብ እንድታደርጉ ጋብዛችኋለሁኝ። ስለዚህ ቀጥታ ወደ ትምህርታችን እንሄዳለን። የዛሬው ትምህርታችን እንደምታዩት ምንድን ነው የሚለው ርዕሱ በማይክሮሶፍት ኤክሴል ላይ መጠየቆቹን እንዴት መስራት ይቻላል ይላል። ይሄኛው በካሜራ ጀርባ ገብቶ ነው እንጂ እንደዛ ነው የሚለው። እና እንዴት መስራት ይቻላል በማይክሮሶፍት ኤክሴል ላይ መጠየቆችን፣ ኩዌስቸነሪዎችን መስራት ይቻላል ወይ የሚለውን ነው ዛሬ አንድ ላይ የምናየው። ስለዚህ በርዕሱ ጥያቄ መልሱ አዎ ነው። ስለዚህ እንዴት የሚለውን ነው አሁን ቀጥለን አንድ ላይ የምናየው። ስለዚህ ቀጥታ ወደ ትምህርቱ ከማለፋችን በፊት አሁንም ማሳስባችሁ እባካችሁ ዩቱብን ፓወር ኦፍ ኤዱኬሽን የሚለውን ገብታችሁ እንድታዩት፣ ጥያቄ፣ አስተያየት፣ የተለያየ ነገር ካላችሁ እዛ ስር ገብታችሁ እንድትከታተሉት እጋብዛችኋለሁኝ። ስለዚህ ቀጥታ ወደ ትምህርቱ ነው የምንሄደው። ስለዚህ ርዕሱ ቅድም እንዳልኳችሁ በማይክሮሶፍት ኤክሴል ላይ መጠየቆቹን እንዴት መስራት ይቻላል የሚለውን ነው ዛሬ የምናየው። እና ስለዚህ ይዤ የመጣሁት አንድ 7 ጥያቄዎች አሉኝ። ምክንያቱም ጊዜ ለመቆጠብ ነው እነዚህን ጽፌ የመጣሁት። የመጽሐፍ ችግር ይሄን ያክል አዲስ ነገር ስላደለ ምንም ችግር የለው፣ ማንም ልጽፍ ይችላል። ትልቁ ነገር ግን መልሶቹ ጋር እንዴት ነው እነዚህን መጠየቆች በማይክሮሶፍት ኤክሴል ላይ መጻፍ የምንችለው? ይሄ ብዙም የተለመደ አይደለም። ስለዚህ አሁን እናያለን ማለት ነው። ስለዚህ እኔም ያዘጋጀሁት 1-7 ጥያቄዎች በዩቱብ ዙሪያ ያሉትን፣ ለምሳሌ ጠያቂው እኔ ቢሆንና የሚጠይቃቸው ሰዎች ጥያቄው 7ቱንም እኔው ራሱ እዚሁ እየጠየቅኩኝ መላሾቹ ደግሞ ወይ ደግሞ ሌሎቹ ደግሞ እንደሚመልሱት አድርጌ እዚህ ጋር እናንተን ለማሳየት ነው። ስለዚህ ጥያቄዎቹ 7 ናቸው። መልሶቹ እዚህ ጋር ምንም አይነት መልስ የለም። አሁን እሱን ሊያሳያችሁ ነው እንዴት በማይክሮሶፍት ኤክሴል ላይ መጠየቆቹን ኩዌስቸነሪ መስራት እንዴት ይቻላል የሚለውን ለማሳየት ስለሆነ ማለት ነው። ስለዚህ አንደኛው ላይ ምንድን ነው የሚለው እኔ ብዬ የሚጠይቀው አንድን ሰው ፓወር ኦፍ ዲኩዌስን የሚል ዩቱብ ያውቃሉ ብዬ ነው የሚጠይቀው። ያውቃሉ ወይ ፓወር ኦፍ ዲኩዌስን የሚል ዩቱብ እንዳለ ያውቃሉ ወይ ብዬ ነው የሚጠይቀው። ሰውዬው ሁለቱ ከሁለት መልስ አንድ ነው የሚሆነው፣ ወይ አው አውቋለሁ ነው ወይ ደግሞ የለም አላቅም ነው የሚሆነው። ስለዚህ እሱን ነው አሁን እንዴት ነው የምንጽፈው እዚህ ጋር የሚለውን ነው የምናየው። እና እዚህ ጋር ላይ ክሊክ አድርጌ ነው፣ ምንም አዲስ ነገር የለም ባዶ ነው እንደምታዩት። እዚህ ጋር ላይ ክሊክ አድርግና እኔ ወደ መልሱ ሲሄድ እዚህ አካባቢ ላይ እንደምታዩት ሆም፣ ኢንሰርት፣ ፔጅ ላይአውት፣ ፎርሙላስ፣ ዳታ፣ ሪቪው በሚሉት አካባቢ ላይ እዚህ ጋር መጣና ዳታ የሚለው ላይ ክሊክ አድርጌ እዚህ ጋር መጥቼ ዳታ ቫሊዴሽን የሚለው ላይ ክሊክ አደርጋለሁ ማለት ነው። እዚህ ጋር ላይ ዳታ ቫሊዴሽን የምትለው ላይ ክሊክ ሳደርግ እንደዚህ አይነት ዳታ ቫሊዴሽን የሚል ቱል ይመጣልኛል ማለት ነው። ስለዚህ ሴቲንግ አለው፣ ኢንፑት ሜሴጅ፣ ኢረር አለርት የሚለው አለው። እኔ ሴቲንግ ውስጥ ነው የሚሰራው። ስለዚህ ቀጥታ እዚህ አካባቢ ይመጣና እንደምታዩት ኤኒ ቫሊዩ የሚል አለ። እሱ ላይ ክሊክ አድርጌ ሊስት የሚለውን መርጥ አለው። እኔ ሊስት የሚለውን መርጥ እና ሶርስ የሚለው እዚህ አካባቢ አለ። እሱ ላይ መጥቼ መልሶቹን ጽፋለሁ ማለት ነው። መልሶቹን ጽፋለሁ። ስለዚህ አሁን እኔ አዎ ወይ ደግሞ አይደለም የሚለውን ነው የሚጽፈው ማለት ነው። ስለዚህ እዚህ ጋር መጥቼ አሁን ለምሳሌ አው ለሚለው እዚህ ጋር መጥቼ አው
ኮማ አደርግና ኮማ አርጌ ኮማ ነው መሆን ያለበት ኮማ ነው መሆን ያለበት እዚህ ጋር አማርኛ ስለሆነ ነው ሌላ የሚጽፈውና ለዚህ መጥቼ ኮማ አደርግና እንደገና አማርኛውን መልሼ ይሄ ትንሽ ጊዜ ሊጠይቅ ይችላል ኮማ አርግ ያለው የለም ለምሳሌ ከፈለግኩኝ የለም ማለት አላቅም እንደማለት ነው የለም ብያለው ኦኬ ሲል መጥቶ እዚህ አካባቢ የሆነ ነገር ጽፏል ምንድን ነው በውስጡ ያለው ይሄው አዎ አውቀዋለሁ የለም አላቅም እንደማለት ነው ለምሳሌ ሰውየው የሚያውቅ ከሆነ አዎ የሚለውን ይመርጣል አዎ አለ ማለት ነው ይሄው እዚህ ጋር ወደ ሁለተኛ ጥያቄ ሲሄድ ፓወር ኦፍ ዲ ኩዌስችን የማን ነው የሚለውን ለመመለስ እዚህ ጋር መልስ የለውም እስካሁን መልሶቹን እንደ አማራጭ እዚህ ጋር ለማስቀመጥ ለምሳሌ ካሁን በኋላ ተመሳሳይ ነገር ነው የሚጠቀመው ተከታተሉኝ እዚህ ጋር መጥቼ እዚህም እመጣና ቫሊዴሽን የምትለው ላይ ክሊክ አድርጌ እዚህ ጋር ሁል ጊዜ ሊስት የምትለውን እንመርጣለን እሱ ኤኒ ቫሊው ላይ ነው የሚያስቀምጠው ስለዚህ ሊስት ነው የምንመርጠው እኛ ሊስት ብለን እዚህ ጋር ጽፋለሁ ማለት ነው እዚህ ጋር መጥቼ ለምሳሌ አቤጄ የአቤጄ ነው የሚያክ ከሆነ የአቤጄ ነው የአቤጄ ወይ ደግሞ አላቅም የማን እንደሆነ አላቅም ወይ ደግሞ አውቋለሁ ስላለ የአቤጄ ልል ይችላል ከፈለገ ደግሞ ሌላም ልል ስለምችል ለምሳሌ የሌላ ሰው ልል ይችላል ለምሳሌ እንበልና የሌላ ሰው ልል ይችላል ሌላም ሌላ ልል ስለምችል እንግዲህ ኮማ ለመጻፍ እዚህ ጋር መጥቼ እዚህ ነው የሚጽፈው ኮማ ብዬ ወደዚህ መልሰና ኦኬ ላለሁን ስለዚህ አሁን ያው እዚህ ጋር እንደምታዩት አቤጄ የሌላ ሰው ነው የሚለው የአቤጄ ነው ስለሚያውቅ እሱ እንደዚህ ብሎ ይመልሳል ማለት ነው ሌላኛው ነገር ዩቱቡን ይከታተሉታል አዎ ወይ ደግሞ የለም ነው ይሄ መልሱ የሚሆነው ማለት ነው ስለዚህ እንደዚህ መጣና አሁንም ተመሳሳይ ነገር ነው እንዳልኳችሁ ማደርገው ካሁን በኋላ እንደዚህ መጥቼ ቫሊዴሽን ይልና ቺነች ሁሉ ጊዜ ጥንቃቄ ማድረግ ያለብን እዚህ ጋር መጥቼ እንደነገርኳችሁ አዎ እቺን በጥንቃቄ ነው አማርኛውን ሁሉ ጊዜ የሚቀይራት ስለዚህ አዎ ኮማ የለም አላቅም እንደማለት ነው እንደነገርኳችሁ የለም ስለዚህ እዚህ ጋር ይሄን አጠፋና በጣም ጊዜ መቆጠብ ስላለብኝ ኮማ አድርጌ እዚህ ጋር መጣና ኦኬ ስል ይጽፋል ጽፏል ይኸው እዚህ ጋር አለ አዎ ከታተላለሁ ነው ያለው ሳብስክራይብ አድርጎታል የምለውም ተመሳሳይ ነገር ነው የምወስደው እና አሁንም እዚህ ጋር መጥቼ እሱን ነው የሚሰራው ማለት ነው የትኛውም ነገር መስራት እንደምችል ለማሳየት ነው እናንተ ቀያይራችሁ ማየት ትችላላችሁ በጥያቄው መሰረት ማለት ነው እኔ ለምሳሌ እዚህ ጋር እዚህ መጥቼ ምናልባት ከወሰደልኝ አው የምትለዋን ነው የሚወስደው እሺ ሊተውና ወደ ራሱ ተመለሸ እዚህ ጋር ይሄን አጠፋና አሁን ምንድን ነው የምለው ማለት ነው ወደ አማርኛ ተመለሸ እዚህ ጋር ነው ያለሁት ስለዚህ አዎ እዚህ ጋር ነው ያለሁት እዚህ ጋር መጥቼ አዎ ይልና ወይ ደግሞ የለም ያለው ይሄን አጥፍቼ ነው እንግዲህ ወደ ኮማ የሚመለሰው ኮማ ካልሆነ ስለማይወስድልኝ ፕሮግራም ስለሆነ ኦኬ ብዬ ወጣና እዚህ ከባቢ መጥቼ ጽፎልኛል አዎ ነው መልሱ እዚህ ጋር መጣና ፓወር ኦፍ ዲ ኩዌስችን ስንት ተከታታዮች አሉት የምለውን ደግሞ እዚህ ጋር መጥቼ አሁንም ተመሳሳይ ነገር ነው የሚሰራው ስንት ተከታታዮች አሉት ለምሳሌ እስካሁኑ ሊስት ሶርስ እዚህ ጋር ላይ ገብቼ ቁጥር ነው አሁን የሚጽፈው ምንም ችግር የለውም ይሄ 1000 ኮማ 4000 ኮማ 500 ነው የሚለውና ከነዚህ ነው የሚመርጠው ማለት ነው ከዚህ ስለሚመርጥ ስንት ነው ያለው አሁን 1000 ነው ለጊዜው ገና የአንድ ወር እድሜ ያለው ዩቲዩብ ስለሆነ
ተከታታዮች ሰብስክራይብ ያደረጉት 1000 ሰዎች ናቸው። ስለዚህ መልሱ ትክክል ነው ማለት ነው። ስለዚህ እንደገና እዚህ ጋር ይመጣና የትኛው ትምህርት ብዙ ጊዜ ይከታተሉታል የሚለውን ለምሳሌ እዚህ ጋር ገባና እኔ በሶስት ስለምለቅ በሶስት ሶፍትዌር ስለሚሰራ ለምሳሌ እዚህ ጋር መጣና እዚህ ጋር መጥተው ለምሳሌ እኔ በጂአይኤስ ብዬ ልጻፍ። ጂአይኤስ ካፒታል አደርግና ጂአይኤስ ኮማ አርኤስ ሪሞት ሴንሲንግ ማለት ነው ኮማ ኤክስኤል። በእነዚህም ሶስቱ እኔ ስለምለቅ ከዚህ አለዛ ደግሞ ኦል ኮማ ብዬ ኦል ካልኩኝ ሁሉንም ይከታተላለሁ፣ ወይ ከሶስቱ አንዱን ወይ ደግሞ ሁሉንም ይከታተላለሁ ለማለት እንደቻል ጂአይኤስ መምረጥ ይችላል፣ ሪሞት ሴንሲንግ ሊመርጥ ይችላል፣ ኤክሰል ሊመርጥ ይችላል፣ አለዛ ደግሞ ኦል የሚለውን ሊመርጥ ይችላል። እኔ ኦል መረጥኩኝ። ለምሳሌ ከፈለኩኝ አርኤስ ሪሞት ሴንሲንግ ነው ካለ እንደዚህ መምረጥ ይችላል። እሱ ግን የመረጠው ማን ነው ማለት ነው፣ ኦል የሚለው ሁሉንም ይከታተላለሁ የሚል ነው። እዚህ ጋር ደግሞ ሰባተኛ መጨረሻው ላይ አስተያየት ወይም አድናቆት ወይም ጥያቄ ያለዎት ብዬ ስለጠየኩት እሱ የሚፈልገውን ይመልሳል ማለት ነው። የሚፈልገውን ይመልሳል። ስለዚህ እዚህ ውስጥ ይገባና እዚህ ውስጥ ገብቼ ሊስት ብዬ እዚህ አካባቢ ከፈለግኩኝ ከነዚህ አንዱን መጻፍ ይችላለሁኝ። በእንግሊዘኛ ለምሳሌ ከፈለግኩኝ ኮሜንት ወይ ደግሞ ቅድም እንደጻፍኩት ኮማ አንድ ኮማ ጨምሬ እዚህ አካባቢ መጥቼ ከፈለግኩኝ ጥያቄ ካለው እዚህ መጥቶ እንደዚህ አድርጎ ጥያቄ አለዚያ ደግሞ አድናቆት ከፈለገ ደግሞ አድናቆት አለዚያ ምን ልል ይችላል ማለት ነው፣ አስተያየት ልል ይችላል ማለት ነው። ሌላኛው ነገር አስተያየት ከሶስቱ ስለማይበልጥ እንደዚህ አደርግና ነ እዚህ ጋር መጥቼ ኦኬ ላለው ኦኬ ብያለው። እሺ እዚህ ጋር መጣና ይሄው ሶስቱ ጥያቄ ነው ያለኝ፣ አድናቆት ነው ያለኝ፣ አስተያየት ነው ያለኝ። ለምሳሌ አድናቆት ነው ያለኝ ለማለት ከፈለገ ልክ እንደዚህ ይጽፋል ማለት ነው። ስለዚህ ሰባቱንም ጥያቄ በእንደዚህ አይነት መጻፍ እንችላለን። በኦሮምኛ ወይ ደግሞ በአፋን ኦሮሞ፣ በእንግሊዘኛ፣ በአማርኛ፣ በተለያየ ቋንቋዎች መጠየቆቹን በእንደዚህን አይነት መስራት እንችላለን ማለት ነው። ስለዚህ እንዴት ነው መስራት የምንችለው የሚለውን እናንተ ለማሳየት ነው ይሄን ያክል ትንሽ ምሳሌ የወሰድኩት። እናንተ ሰፋ አደርጋችሁ ስትለማመዱ በጣም ቀስ እያላችሁ ዩቱቡን እየተከታተላችሁ መሀል ላይ እያቆማችሁ ያልገባችሁ ነገር ካለ ደግሞ ዩቱቡ ስር በሳብስክራይበር ገብታችሁ ጥያቄ መጠየቅ፣ አስተያየት መስጠት፣ አድናቆት በጣም የፈለጋችሁትን ነገር ማለት ትችላላችሁ። ስለዚህ በእንደዚህ አይነት መጠየቆችን መስራት እንደሚቻል እንድታውቁት ነው። ሌላ ጊዜ ከዚህ የሚበልጥ ነገሮቹን ይዤ እመጣለሁ፣ ግን የእናንተ አስተያየት በጣም አስፈላጊና አስፈላጊ ነው። አስተያየት ስጡኝ፣ ሰብስክራይብ አድርጉልኝ። ዩቱብን ፓወር ኦፍ ኤዱኬሽን ብላችሁ ግቡ፣ ወይ ደግሞ እኔ በሚለቀው ቪዲዮ ገብታችሁ እዛ ስር ታገኙታላችሁ። ስለዚህ የዛሬው ትምህርት ይሄን ነው የሚመስለው። እጅግ በጣም አስፈላጊና ጥሩ ነገር ነው ማይክሮሶፍት ኤክስኤል። ከዚህም በላይ ወደፊት ብዙ ነገር እንሰራለን። እናንተ ተከታትላችሁ ጥያቄ ከጠየቃችሁ በእናንተ ጥያቄ መሰረት እኔ የትኛውንም ነገር ሰርቼ ለማሳየት ዝግጁ ነኝ። የዛሬው ትምህርት ይሄን ይመስላል። አዎ በማይክሮሶፍት ኤክሴል ላይ መጠየቆቹን መስራት ይቻላል። ይሄ በነገራችን በቃ ይሄ አፕሊኬሽን ልትሉ ትችላላችሁ፣ ይሄ ፕሮግራም ነው። ስለዚህ በእንደዚህን አይነት ልንሰራ እንችላለን ማለት ነው። መልሶቹን እንደዚህ ብቻ አይደለም፣ አሁን መጽሐፍ ቢሆን ወርድ ላይ ቢሆን መልሱን እንደዚህ ነው እኛ የምንጽፈው፣ ግን እንደዛ አይደለም። አሁን ቅድም ያሳየኋችሁ በውስጡ ነው ያለው። እንደ የትኛውን ፕሮግራም እንደ የትኛውን አፕሊኬሽን በውስጡ ያስመርጠናል ማለት ነው።
ልዩ የሚያደርገው ይሄ ነው ማለት ነው። ስለዚህ በእንደዚህ አይነት ተከታተሉኝ። ከዚህም በላይ እንዲዘጋጅ ደግሞ የእናንተ ጥያቄ የእናንተ አስተያየት እንደሚያበረታታኝ አምናለሁ። ስለተከታተላችሁኝ አመሰግናለሁ። ሻሎም